የተከበራችሁ የፍሬክስ አበሻው ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ከኛ ጋር ክብሩ ይስፋ ለመድኃኔዓለም ሁላችንም ሰላም ነን። እናንተ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ለሴቶች ነው። ስለ ጸጉር አብዛኛዎቻችሁ በግል መስመርም ሆነ እንደዚህ አንዳንድ አስተያየቶችንም ሳይ ስለ ጸጉር አሳይን የምትጠቀሚው የምትሉኝም አላችሁ፣ በግል መስመርም እንደዚሁ ስሪልኝ የምትሉን አላችሁ። ስለዚህ ባላችሁ መሰረት እኔ ደግሞ ይዤላችሁ መጥቻለሁ ማለት ነው። እሱም በአብዛኛው ጸጉር ለሚበጣጠስባችሁ እንዲሁም ደግሞ እንደኔ ሕፃን ልጅ ያላችሁ እህቶች ማለት ነው። አብዛኞቻችን ልጆቻችን እንግዲህ ሲስቁ፣ ያው እናት ነን እግዚአብሔር ይመስገን፣ ልጆቻችን ሲስቁ መሳቅ ሲጀምሩ የፊታችን ጸጉር ይበጣጠስብናል። በተለይ እዚህ ፊታችን አካባቢ ያሉ አሁን የኔ ጀምሯል፣ እንደዚህ የተበጣጠሰብኝ ነው የፊቴ። ሮቤ መሳቅ እየጀመረ ስለሆነ እግዚአብሔር የተመሰገነ ይሁን እና ለሱ መፍትሄ ነው ይዤላችሁ የመጣሁት። መፍትሄውን ደግሞ አይታችሁ ከተመቻችሁ እናንተም ሰርታችሁ እንድትጠቀሙት በማለት ነው ይዤላችሁ የመጣሁት። እንግዲህ ባልኳችሁ መሰረት አሁን ይዤላችሁ መጥቻለሁ። እሱም ምንድን ነው እንደምታዩት ቤቢ ኦይል ነው። እዚህ ጋር ደግሞ ዘይት ዘይቱን አለ። እዚህ ጋር ደግሞ ኮኮናት ኦይል ነው ያለኝ ማለት ነው፣ ይታያችኋል። ከዛ በኋላ ደግሞ እዚህ ላይ እንደምታዩቸው እዚህ ያለኝ ይህ ጥቁር አዝሙድ ነው እንደምታዩት ይታያችኋል ብዬ አስባለሁ። ይሄ ጥቁር አዝሙድ አለኝ። እዚህ ላይ ደግሞ ቅርንፉድ አለኝ ማለት ነው። ከዛ አሁን ይኸው እዚህ ላይ ትንሽዬ ሳህን አዘጋጅቻለሁ። ምን እንደማደርግ ታይኛላችሁ ማለት ነው። ከዚህ ላይ አንድ ማንካ እናንተ መጠቀም እንደምትፈልጉት ማለት በብዛት ማድረግ ከፈለጋችሁ ብዙ ማድረግ ትችላላችሁ። ደግሞ ለአንድ ጊዜ ብቻ ማድረግ ከፈለጋችሁ ደግሞ አንድ መላጋ ብቻ ማድረግ ትችላላችሁ ማለት ነው። ይሄው እንደምታዩት አሁን በዚህ አንድ መላጋ ጥቁር አዝሙድ አደረግኩኝ ማለት ነው። ከዛ ደግሞ ወይዴ ወይንም ቅርንፉድ አለ፣ እሱንም እንደዚሁ አንድ መላጋ አደርጋለሁ፣ ከሰአኔ አደርጋለሁ። ከዛ በኋላ ሶስቱን መጠቀም ከፈለጋችሁ መጠቀም ትችላላችሁ። ኮኮናት ኦይል ብቻውን መጠቀም ከፈለጋችሁም እንደዛው። እኔ ግን አሁን ሁሉን ሶስቱን በአንዴ ደበላልቄ ነው የምጠቀመው ማለት ነው። እዛ እዚህ ቤቢ ኦይል ትንሽዬ እጨምራለሁ። ታዩት እዚህ ጋር አንድ ግን ትንሽ ስለሆነ ያው ዝም ብዬ የምፈልገውን ያክል ልጨምር ታዩኛላችሁ ማለት ነው። ትንሽ ሳይበዛ ቢያንስ አንድ አራት መላጋ በትንሹ ይሆናል። ከዛ በኋላ የሚያስፈልገኛል ደግሞ ዘይት ዘይቱን ደግሞ እንደምታዩት አድርጌ እቀላቀላለሁ። ትንሽ አሳነስኩ ልጨምርበት። ካደረግኩ በኋላ ደግሞ ኮኮናት ኦይል አደርጋለሁ። ታያችኋል፣ እንደምታዩት ነው። የምትፈልጉትን ያህል መጨመር ትችላላችሁ። ከዛ ምን አደርጋለሁ እንደዚህ አንድ ላይ አዋህድና ካዋሃድኩ በኋላ እሳት ላይ ትንሽ እያስመተዋለሁ ማለት ነው። እችን ላይ ነግሬያቸዋለሁ እኔ በብዛት ዘይቱ እንደምጠቀም፣ ግን እንደዚህ እሳት ሲመተው ደግሞ በጣም አሪፍ ነው። ጸጉራችሁን የሚበጣጠሰውን ጸጉር ያጠነክረዋል። ብዙ ጊዜ ጸጉራችን ስናበጥር ጸጉራችን ይወጣብናል፣ ይቆራረጥብናል። ስለዚህ ለሚቆራረጥ ጸጉር ደግሞ እሱ ለሚወድቅ ጸጉር አሪፍ ነው፣ ያጠነክረዋል። ኮኮናት ኦይሉም ቆንጆ ነው። ቤቢ ኦይልም እንደዚሁ አሪፍ ነው። እንደምታዩት እዩት፣
በተለይ ጥቁር አዝሙድ ማሪፍ ነው። የጥቁር አዝሙድ ዘይትም ከፈለጋችሁ እሱን መጨመር ትችላላችሁ። ዘይት ራሱን የቻለ ጀሃዝ አለ፣ እሱን ገዝታችሁ መጠቀም ትችላላችሁ ማለት ነው። እዩታው እንደምታዩት እየፈላ ነው። ይሄው አጠፋሁት። መጆች እንደምታዩት ነው። ሽታው ግን በጣም ነው የሚያምረው። በነገራችን ላይ የጥቁር አዝሙዱ ሽታው በጣም ደስ ይላል፣ ሽታውን ያሳምረዋል። ይሄ ትንሽ ከበረደላችሁ በኋላ ደረኩኝ በኋላ ወደ ጸጉሬ ይቀባለው። አሁን ትንሽ አልበረደልኝም፣ ገና ነው። ከበረደ በኋላ አሳያችኋለሁ ማለት ነው። ይሄ ቤቢ ኦይል በጣም ቆንጆ ነው፣ ተጠቀሙት። እንዳልኳችሁ ዘይት ዘይቱንም እንደዚሁ፣ ኮኮናት ኦይልም እንደዚሁ። ይሄ ሽታው ትንሽዬ ከበድ ይላል፣ ግን በጣም አሪፍ ነው። ለጸጉር ተስማሚ ነው። አድርጋችሁ ተጠቀሙ ማለት ነው። በጣም ቆንጆ ነው። እንደዚህ እሳት ትንሽ አስመትታችሁ ስትጠቀሙት ጸጉራችሁን ያጠነክርላችኋል፣ አይቆራረጥባችሁም፣ ጸጉራችሁም አይወጣባችሁም ማለት ነው። ስለዚህ አብሽ ከፈለጋችሁ አብሽ ጨምሩበት። አብሽም ቆንጆ ስለሆነ አብራችሁ አስመቱት። እስኪ ልሞክረው። ይሄ እንግዲህ እንደምታዩት ዘይቴን በዚህ አድርጌ መጥቻለሁ ማለት ነው። ዘይቴ በርዷል። አሁን ወደ ጸጉሬ ይቀባለሁ ማለት ነው። ለእናንተ ለማሳየት ያክል ነው። ስለዚህ አሁን ጸጉሬ ጋር እዚህ መሀሉ እንደምታዩት ነው። ይሄ ጫፍጫፉ በጣም የሚበጣጠስባችሁ አላችሁ፣ እዛም እንደዚህ መሀንትን ላይ የሚወጣው ከዛም እዚህ አካባቢ ጸጉራችሁ የሚወጣባችሁ ይሄን ዘይት ያው እንግዲህ እናንተን ከሰራውኝ አይቀር ያው እናንተንም ለማሳየት ያክል ነው። ግን ብዙ አይታየኝም እኔ። እዚህ ጸጉራችሁ ስር ላይ ነው በአብዛኛው ደግሞ መቀባት። እዛ እንደዚህ በደንብ ታሹታላችሁ፣ የጸጉራችሁን መሀል ማለት ነው። እንደዚህ እየገባችሁ እስኪ ላድርግበት ማሳጅ። በዛው ራስ ምታት ምናምን ያለባችሁ ይለቃቸዋል። እስኪ እንደዚህ አድርጋችሁ አድርጉበት። ከዛም እዚህ ጫፍ አካባቢ ላይ ይህ ጫፉን በደንብ እንደዚህ እያነካካችሁ አሁን ይሄ እንደምታዩት ዘይት ነው። ስትቀቡ እንደዚህ ሁሉም በአንድ ላይ መንካት አለበት፣ ማስነካት አለባችሁ ጸጉራችሁ ማለት ነው። ዝም ብላችሁ እንትኑም ይህን መሀሉን ብቻ ቀብታችሁ እንዳትተውት። ስትቀቡ ይህን ሁሉን ምክንያቱም ይህ ጫፉ መቀባት አለበት እስከ መጨረሻ ማለት ነው። እኔ ቅባት ስቀባ እንደዚህ አድርጌ ነው የምቀባ ጸጉሬ እስከዚህ እስከ መጨረሻው። እንደዚህ እየከፈላችሁ እንደወደዳችሁ ተስፋ አደርጋለሁ። ይህን እንግዲህ በኋላ ራሴ ጨርሰዋለሁ። እንደምታዩት ነው ይህን ቀብቻለሁ። ይኸው በደንብ ስለጠጣ ቅባት ሁሉም አንድ አይነት ነው። እንደዚህ አድርጋችሁ አሁን ይኸው ጫፍጫፉ አሪፍ ይሆናል። ከዛ በኋላ ከፈለጋችሁ ማታ ተቀብታችሁ ጧት መታጠብ ትችላላችሁ። ያለያም ደግሞ ቀን ላይ ተቀብታችሁ ልትተኙ ስትሉ መታጠብ ትችላላችሁ ማለት ነው። የምትመለከቱት ይህን ይመስላል። ከተመቻችሁ ላይክ ማድረጋችሁን አትርሱ። እናንተም ተጠቀሙት፣ በጣም ቆንጆ ነው፣ በጣም አሪፍ ነው። ለጸጉራችሁ ይመቻል ብዬ ተስፋ አደርጋለሁ፣ ምክንያቱም ራሴ ስሞክሬ ስላየሁት ማለት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለተከታተላችሁኝ በጣም ነው የማመሰግነው።